ክብራትና ክብራን ተመካቾቻችን ጄቲቪ አፋላጊ በምን አዲስ ፕሮግራማችን ላይ ነው የተካተላችሁ የምትገኙት? አሁን አጠገቤ አንድ እናት ፈላጊ አሉ። ወደሳችሁ ልወሰዳችሁ። ሳባሽ በልስ ባላለው ከደሴ ነው የመጣሁት። የኖ መልአክ ይባላል። የልጅ አባት ነው። በ88 ዓመተ ምህረት ነው የተወለደው እሱ በኢትዮጵያ አቆጣጠር። እና ያው በጦርነቱ ሰዓት ነው የተለያየነው። በ91 ማለት ነው። እና በዛን ሰዓት እኛን ቀይ መስቀል ወደዚህ ዞን ሲወጣ ማለት ነው እሱ ወደ ውጭ ለስራ ሄዶ ነበረ። ስንመጣ ግን እኛ ያው ቀይ መስቀል አውጥቶናል። የስምንት ወር ልጅ ነበረ የዛን ሰዓት ልጄ ማለት ነው። አሁን እስከዛ ሰዓት ጊዜ ግን ባለው ጊዜ ያው ልጁን እንትን ይል ነበር፣ ይቆጣጠር ነበር፣ ይከታተል ነበር እና ያይ ነበረ። አሁን ከዛ ኋላ ግን እኛ ወደዚህ ግን ስንመጣ ያለንበትን አድራሻ ያቅም እዚህ ደሴ መጥቶ ነበር ነው የሚሉ ጓደኞቹ። አንዳንድ ጓደኞቹም መልእክት ልኮ በአጋጣሚ የዚችን ሴት ፎቶግራፍ ማለት ነው፣ ይቺ ከእኔ ኋላ ይዟት የነበረ ጓደኛው ናት፣ ቃል ኪዳን ወይም ሰብለት ትባላለች፣ እዛ አዲስ አበባ ነው የምትኖረው። በዛን ሰዓት ደግሞ የእኔ ፎቶግራፍ እንደዚህ ነበር፣ ይሄን ነበር ይመስል የነበረው ማለት ነው፣ ከእሱ ጋር በተገናኘን ሰዓት ማለት ነው። እና አሁን እሷ እዚህ ስለምትኖር ትኖራለች ነው የሚያውቁ ሰዎች የሚነግሩኝ። ካፌ ከፍቶላታልና መኪና ይዛ ያው ትኖራለች ነው የሚሉት። ግን እሱ ያለው አሁን የኢትዮጵያ መርከብን ለቆ ውጭ መርከብ ላይ ገብቷል። ለጋሃር ሺፒንግ ላይ የመርከበኝም መስሪያ ቤት ከመጣች ታገኘኛለች እና በዛ ትጠይቃለኝ። 2002 ላይ መተን ለጋሃር ሽፕ ያው ከሱ ጋራ ማለት ነው። አሁን መጣንና እዚዋ ስንጠይቅ እንደዚሁ ለፍቼ ደክሜ ነው የሄድኩት። ይሄን አጋጣሚ ካገኘው አሁን ልጠቀም ብዬ ነው ማለት ወይ የመጣሁት ማለት ነው። እና የለም እዚህ አይኖርም፣ ዶክሜንቱም እዚህ የለም፣ ዶክሜንቱን ጠቅላላ ይዞ ሂዷል ነበር ያሉኝ። አሁንም ተስፋ አልቆርጥም ብዬ ከልጁ ጋር መጣሁኝ፣ ለጋሃር ሄድኩኝ። እና በፊቱ የሞላበትን ፎርም ያ ዶክመንቱን ሰጡኝ። ፎቶግራፉንም ያገኘነው ከዚህ ላይ ነው፣ ከዶክመንቱ ላይ። ከዛ እሱ በሞባይሉ ቀረጸ፣ ደግሞ እዚህ በኮምፒውተር አሁን ተቀርጿል። አሁን ስለዚህ ውጪ ነው ያለው የሚኖረው ማለት ነው። ልጁን ያውቃል። ይቺ ደግሞ በፊት ከኔ ኋላ ከእሱ ጋር ትኖር ነበረና እና ልጁና እሱን የምታገናኝ ማ የነበረችው ይቺ ናት። በመጀመሪያ ስሟ ቃል ኪዳን ሰብለ ነው ስሟ። ከዚህ ከአዲስ አበባ ነው እዛ የመጣችው አሰብ ስራ ፍለጋ ማለት ነው። እዛ ደግሞ ስሟን እንደዚሁ ቃል ኪዳን ነው እዛ የምትባለው። አሁን ይቺ ናት። አብራው በዛን ሰዓት ነበረች፣ በዛ በተፈናቀልንበት ሰዓት ላይ ማለት ነው። የኔና የሱ ሚስጥርና የልጁ ሚስጥር የምታውቅ ናት እቺ። ይሄ ነው መልአክ አባቴ ነ የጎጃም ልጅ ነውና እናቱ ጥሩነሽ ሽበሺ፣ እንደገና ደግሞ ወንድሞችን ደግሞ አንተ አሁን ደግሞ ለጋሃሯ የሰጡን ዶክሜንት ማለት ነው። አሰብ ነው የተገናኘ ነው። አሁን በስራ ላይ እንዳለ ማለት ነው፣ መርከብ ላይ እየሰራ እያለ ልጁ አሰብ ነው የተወለደው። እና ከዚህ ላይ መረጃ ያለው ግን በራሱ ፈቃደኝነት ነው አሁን ለቁጭ ያለው ማለት ነው የገባው። የት ሀገር እንደሆነ ግን በእርግጠኝነት ሀገሩን አናውቀውም። ስሜ ቴዎድሮስ ይሁን የመልአክ እባላለሁ። የመልአክ አባቴ ነው እባላለሁ። የመጣ ነው ከደሴ ነው የምፈልገው። አባቴ ይሄ ነው መልአክ አባቴ ነው የሚባለው ነው። እናቱ ጎጃም እንደሚኖሩ እሱን እናቲቱን ጎጃም ያሉትም እናት በዛን ሰዓት የስድስት ወር ልጅ አካባቢ እንዳለሁኝ ለእናቴ ወስጄ ላሳይ እያለ ይላት እንደነበር እናቴን። እናቴ ደግሞ በዛ ሰዓት አካባቢ ለመስጠት ፈቃደኛ እንዳልነበረች እና ወስዶ ለእናቱ አላሳየኝም። ግን እናቱም ያውቁኛል በዛን ሰዓት። እናቱ ጥሩነሽ ሺበሺ ይባላሉ። አዲስ አበባ የሚኖሩ ወንድሞች አሉት። የት አካባቢ እንደሆነ እሱንም አናውቅም። አንደኛው ወንድሙ ይሁን አይሁን አጎቱም ይሁን ባላውቅም በአባት ስም ግን ይመሳሰላል። እዚህ ጋር አዱኛ አባቴ ነህ ይባላል። ለአደጋ ጊዜ ተጠሪ ብሎ መርከብ ላይ በሚሰራበት ሰዓት ጊዜ የሞላው ለአደጋ ጊዜ ተጠሪ ብሎ የሞላው እዚህ ጋር አዱኛ አባቴ ነህ ነው የሚል መረጃ የተሰጠን። እዚህ ከመጣም በኋላ ነው አሁን ይህንንም መረጃ እንትን ያገኘ ነው።
ኢትዮጵያ ንግድ መርከብ ላይ እንደ ዩሮፒያን አቆጣጥር በ16 12ኛው ወር በ1993 ዓመተ ምህረት እስከ 13 10ኛው ወር ድረስ በ2002 ድረስ እንደ ዩሮፒያን አቆጣጥር ማለት ነው ይሳ እንትን በራሱ ፈቃደኝነት ያገለግል ነበር። እንደገና ደግሞ እንደ ዩሮፒያን አቆጣጥር በ2002 ጀምሮ በራሱ ፈቃደኝ በ14 10ኛው ወር 2002 በራሱ ፈቃድ ለቋል ነው የሚለው ዘገረ። ይሄ ማለት 16 ዓመት አካባቢ ሆኖታል ማለት ነው። እንደ ከኢትዮጵያ ንግድ መርከብ ካምፓኒ ከለቀቀ በራሱ ፈቃደኝነት ከለቀቀ 16 ዓመት አካባቢ ሆኖታል ማለት ነው። እንደደረሰ መረጃ እንደገና እዛ ይሰራ በነበረበት ሰዓት ጊዜ የቅርብ ዘመዶቹ ሁሉ የመለው የሞላቸው ጦርነት ሽበሺ ይባላሉ እናቱ ሊሆኑ ይችላሉ የሚል ግምት አለኝ። ጦርነት ሽበሺ የእቤት መቤትን ብሎ ነው እዛ ጋር የተሞላው። በዛን ጊዜ በድሮ ጊዜ ስልክ አልነበረም ሞባይል አልነበረም፣ ግን የቤት ስልክ የተሞላው በዛ ሰዓት 14 40 26 ይላል የጦርነት ሽበሺ የቤት ስልክ ማለት ነው። በዛ ሰዓት 14 16 40 26 ሚሊ ነው የተሞላው። 16 40 26 ሚሊ ነው የተሞላው በዛ ሰዓት ማለት ነው። ሁለተኛ መስፍን አበበ ይላል ተማሪ ይላል መስፍን አበበ ተማሪ ይላል መስፍን አበበ ምን እንደሆነ እሱንም ማለቅም፣ ግን መስፍን አበበ ብሎ ነው ዘም ጋር አስሞልቷል የቅርብ ተጠሪ ላይ ማለት ነው። በዛን ጊዜ የመስፍን አበበ ስልክ የተመዘገበው የቤት ስልክ ማለት ነው። አሁን ላይ አይሰራም የድሮ ስልክ ስለሆነ አሁን ላይ አይሰራም ይህ ስልክ፣ ግን 11 38 77 ተብሎ እዛ ጋር ተሞልቷል ማለት ነው። እንደገና ጥላሁን አስፋው ይባላሉ። ጥላሁን አስፋው ምን እንደሆነ እዚህ ጋር እንትን ሌላ መረጃ አልተነገረንም ማለት ነው። ለአደጋ ጊዜ ተጠሪ ብሎ የሞላው አዱኛ አባቴ ነህ ይላል። ወንድሙ ሊሆን ይችላል የሚል ግምት አለኝ። አባቴ ነህ የሚል ስላለ ማለት ነው ወንድሙ ሊሆን ይችላል አጎቱም ሊሆን ይችላል አላወኩም እሱ። እንደገና ሲቀጥል ኢትዮጵያ ንግድ መርከብ ካምፓኒ ላይ በሚሰራበት ጊዜ በፈርስት ኢንጂነርነት ነበር ያገለገለው ማለት ነው። ፈርስት ኢንጂነር ነበር ስልጣኑ፣ በዛ ሰዓት ላይ ፈርስት ኢንጂነር ነበር ስልጣኑ የተሰራው። እንደገና እንደ ኤሮፒያን አቆጣጠር ከ16 12 በ16 12ኛው ወር በ1993 ጀምሮ እስከ 13 10ኛው ወር 2002 ድረስ በራሱ ፈቃድ አገልግሏል የሚል ነው መረጃ የሚሰጥን። ከ14 10ኛው ወር 2002 በራሱ ፈቃድ ደግሞ የለቀቀበት ነው እንደ ኤሮፒያን አቆጣጠር ማለት ነው። የሰማነው ያው በፊት ገና እንደተፈናቀልን ማለት ነው 91 ላይ መጥቶ ፍለጋ መጥቶ ነበረ ጃልሜዳ እዛ አዲስ አበባ ማለት ነው። አሁን እሷ የሄደችው ግን በደሴ ነው፣ እናቷን ተከትላ ነው እና የሄደችው እዚህ የለችም አሉት የሰፈር የሚያውቁ ሰዎች። አይ እኔ ደግሞ ለረፍት ለስምንት ቀን ነው ጠይቄና የመጣሁት። በደሴ ሂዳ ከሆነ ደሴንም ስለማላውቀው ተመልሼ ያለው ግን ከፈለገችኝ ለጋር ሺፒንግ የመርከበኞች መስሪያ ቤት ብላ መታ ትፈልገኝ ብሎ መልእክት ትቶ ያው እንትን አለ ማለት ነው ተመለሰ። ለአንድ ሳምንት ነበር ፍቃድ ጠይቆ የነበረው የመጣው ማለት ነው። አሁን እንደገና ይሄን የሰማና ያወቀ ወይ ይሄን ፎቶግራፍ ወይ ስጠኝ ሰውዬ ነው ይሄ እንደዚያ የነገረኝ ማለት ነው። እኔ በዛን ሰዓት ያው የስቃይ ኑሮ ነበርና የችግር ጊዜ ነበረ። አዲስ አበባንም ብዙ ስለማላውቀው ልጁም ትንሽ ስለነበረ ተመልሶ ወደዚህ መቶ ለመፈለጉ ሳይለቅ ገና መስሪያ ቤቱን ማለት ነው ለመፈለጉም ችግር ስለነበረ ሳልፈልገው ወዳው ከአስር ዓመት ኋላ እዚህ መታር አባቴ ያለ አባቴ ሞቶ ለአርባ ስጠራ መጣሁ። በዚህ እግረ መንገዴን 2002 ላይ ማለት ነው። አሁን ለአርባው ደርሼ ሺፒንግ ላይን የመርከበኞች መስሪያ ቤት ለጋር እየጠየቅኩ ሄድኩኝ። አሁን ስጠይቅ አይ እሱ እኮ አሁን ዶክሜንቱን ሁሉ ነገር ይዞ ውጭ መርከብ ላይ ገብቷል፣ የኢትዮጵያ መርከብ ለቋል እና ስለዚህ ልናገኘው አንችልም አሉኝ 2002 ላይ። አሁን ተመለስን። ልጁም ልጅ ነበረ የዛን ሰዓት። ይሄን ያህል ፍቅሩም ያው እኔ ተንገላትቼ ነበር እና የማሳድጋቸው ያው ወደ እኔ ነበር የሚያደሉት። አሁን ግን ልጁ እያደገ ሲሄድ አሁን ትምህርቱንም ሲጨርስ አሁን በስራም ላይ ልክ ሲሆን ነገሮች ሁሉ እየተሰማው መጣ።
ግን አሁን ልጁ በቃ ፍቅሩ ወደ አባቱ ሆነ። ለምንድነው አባቴን ፈልገሽ የማታስተዋውቂኝ? እሱ ካለ አለ፣ እሱ ከሌለ ዘመዶቹን ማወቅ ፈልጋለሁ እያለ በቃ ልጁ መቀመጫ ሳጣኝ። አሁን ደግሞ ጆሲዋ ይሄን እድል ደግሞ ሲጀምር ለምን ይሄን እድል ተጠቅሜ እግዚአብሔር ካለ ልናገኘው እንችላለን ብለን ከደሴ ተነስተን መጣን። ይሄ የኢትዮጵያ ንግድ መርከብ ላይ አሁን እኛ እንትን መረጃ ሲሰጡን የሰጡን ፎቶ ይሄ ነው። አሁን ሲለቅ በለቀቀበት ሰዓት ላይ የተያዘ አዲሱ ፎቶ ይሄ ነው። የድሮ ፎቶ እንትን ጥቁር ነው፣ ብላክ ነው፣ አይታይም ማለት ነው። እና በዛ ሰዓት ላይ ሰብለ ወይም ቃል ኪዳን የምትባል ሚስት ነበረችው። ሰብለ የምትባለው በሀሰን የምትጠራበት ስም ነው። ከዛ ይዟት ከመጣ በኋላ እዚህ አዲስ አበባ አሁን ስትኖር የምትጠራው ቃል ኪዳን ተብላ ነው። ቃል ኪዳን አሁን የምትኖርበትን ቦታ እኛ አናውቀው፣ ግን እዚሁ አዲስ አበባ ውስጥ እንደምትኖር መረጃ ደርሶናል። እሱ ግን ኢትዮጵያን ንግድ መርከብን ለቆ ካምፓኒውን ለቆ ወደ ውጭ ከገባ 16 ዓመት ሆኖታል ነው ያሉ። ከዚህ ከመረጃው ላይ ማለት ነው። መረጃው ላይ ያው አሁን ልጅ እያሉኝ በዛ ሰዓት ላይ ተማሪ እያሉኝ ወላይ ስንበል ራሱ ያው የሱ አባት ሲመጣ እንደገና ደግሞ ሰው ጋር ተጣልተህ ራሱ አባቱ መጥቶ ሲናገር አንተን ምናምን ነገር የሆነ የሚሰማህ ነገር አለ አሁን ላይ የምራሱ ማለት ነው። እና ያን ከሚለው ነው አሁን አባቴ እኔ ለእናቴ አሁን አንድ ወንድ ልጅ ነኝ ያለሁት፣ ሌላ ወንድ ልጅ የላትም። በሱ ነው በቃ ወንድ ልጅ ያለሁት ማለት ነው። ምናልባት እሱ ከእሷ ከተለየ በኋላ ሌላ ወንድሞች ሊፈጥርልኝ ይችላል፣ ሌላ ወንድሞች ሊኖሩኝ ይችላል። ወንድሞች ማግኘት እፈልጋለሁ። እንደገና ደግሞ አጎቶችም እሱ ወንድሞች አሉ አጎቶች ማለት ናቸው ለእኔ። እነሱንም መተዋወቅ እፈልጋለሁ፣ ማግኘት እፈልጋለሁኝ። እንደገና ደግሞ አንድ እህት ብቻ ናት ያለች እናቴ አሁን ከሱ ከተለየሽ በኋላ የወደደችኝ። እና እህትም እንደገና ቢኖሩ ወንድም እህቶች ቢኖሩ ከሱ ደስ ይለኛል ማለት ነው። አባቴ ይሄ ነው መልአክ አባቴ ነህ ይባላል። በህይወት ካለ ባገኘ ደስ ይለኛል። የኢትዮጵያ ንግድ መርከብ ላይ በምሰራበት ሰዓት ላይ በአውሮፓውያን አቆጣጠር በ14/10 2002 ከኢትዮጵያ ንግድ መርከብ እንደለቀክ አሁን የት እንደምትኖር ውጭ እንደምትኖር ተነግሮናል። ግን አሁን ላይ ደግሞ የት እንደምትኖር አናውቅም፣ የደረሰ መረጃ የለንም። እሱ ባይኖር የሚያውቁት ቤተሰቦቹ ወደ ዘመዶቹ ማለት እዚህ ላይ እየጠራ ናቸው። ጦርነት ሽበሺ፣ እንደገና መስፍን አበበ፣ እንደገና ጥለሁን አስፋው የሚባሉ እነዚህንም የሚያውቃቸው ካሉ የእሱ ዘመዶች የሆኑ መሆናቸውን የሚያውቁ ካለ እዚህ ጆሲ እንግዲህ ይህን እድል ፈጥሮልናል። እግዚአብሔር ይስጠው፣ እግዚአብሔር ይጨምርለት። እዚህ ድረስም እንግዲህ በመምጣት ልትተባበሩልናል። እንዲሁም ባለቤቱን ሰብለ ወይም ቃል ኪዳን የምትባለውን እሷ ራሱ ካለች እሷ ከሌለች ልጆቿም ቢሆን ካሉ መጥተው እዚህ ድረስ አድራሻ እንዲነግሩንና ብንገናኝ ደስ ይለኛል ብዬ መልክቴን አስተላልፋሉ ማለት ነው። አዎ ጆሲን በጣም እናመሰግነዋለን። ያው የእሱን ይሄን በመፍጠሩ ነው እዚህ ደረጃ ያው ከብዙ ርቀት ዋ የመጣ ነው እና ለሱም ከፍ ያለ እድሜና ጤና ይስጠው። ሰላም፣ ስሜ ተስፋ ፈቃዱ እባላለሁ። ኤርትራ ነው የተወለድኩ። የካቲት 5/1978 እናቴ ለታ ወልድ ብርሃን ትባላለች። አሁን ከረን ያለች እህቴ ወይን ፍቃዱ ትባላለች። እኔ የምፈልገው አባቴ ነው። አባቴ እስካሁን አላውቅም። አባቴ የነበረው ዘመን 18ኛ ክፍለ ጦር ነው። እስካሁን የእሱ የቤተሰቡ የሆነ ማስረጃ ወይ ደግሞ የሆነ ድሀ የለኝም። ድሮ ምንም አላስታውስም። አሁን ደግሞ አባቴ ነው የምፈልገው። አባቴ ላገኙ እፈልጋለሁ። ጆሴ ተባበረኝ። በፎቶ ብቻ ነው የማውቀው። ፎቶ አለኝ፣ በፎቶ ብቻ ነው የማውቀው። ትውልድ አዲ ወለጋ ነው የሚባለው። የእሱ አዲ ወለጋ ነው የሚባለው። ሌላ ምንም ነገር የለኝም። እናቴ ደግሞ ኤርትራ አለች፣ በህይወት አለች። አንተ እህት አለች፣ እንሳ ደግሞ ወይን ትባላለች።
ኤርትራ ነው ያለሽ። ሁሉ ሰው ኤርትራ ነው ያለው የቤተሰብ። እኔ ግን ሆላንድ ነው ያለው። በጣም ረጅም ዓመት ተለያይተናል። አሁን በጣም ያስፈልገኛል። አባቴ በጣም የሚወደው የኔ የነበር ሁሉ ዘመን ገዛማ እንዳባላል። አሁን ጊዜ ገዛማ እንዳባላል። የድሮ አለ ብዙ አላስታውስም። ትዳር በግድ ነው የሚባለው። እዛ ነው የተወለድኩ። ከረን ከረን የሚባል ቦታ የተወለድኩ ለዕለት የካቲት 5 1978 በግዕዝ ነው። አምሓርኛ ብዙሕ ስለ ዘይክእለ የቅሬታ ብትግርኛ ክብል። ሽመይ ተስፉ ፍቓዱ ይበሃል። ኣብ ከረን ተወሊድ ዓብየ ለካቲት 5978 ብግእዝ ማለት እዩ። ሓንቲ ሓፍትላትን ወይኒ ፍቓዱ ትበሃል ብሂወት ኣላ። ኣደይ ድማ ለታይ ወልዱ ብርሃነ ትበሃል። እሳውን ስጋብ ሕጂ ብሂወት ኣላ ማለት እዩ ኣደይ። ኣነ ዝደለየ ዘለኹ ነቦ እዩ። ኣቦይ ድማ ክሳብ ሕጂ ብዙሕ ኣይፈልጦን እየ። ብህፃንነተይ ምስከደይ ክዝክሮ እውን ኣይክእልን እየ። ዝኾነ ኣድራሻ ወይ ድማ ዝኾነ ኣብ ከም ዘሎ ዝብል ሰብ ኣይረኸብኩን። ሕጂ ግን ብጣዕሚ ስለ ዘገድሰኒ ኣቦይካ ብጣዕሚ ስለ ዝፈትዎን ዘፍቅሮን ብጣዕሚ ተገዲስ እየ ዝደልዮ ዘሎ። ጆስሓዊ ከም ተረኽበኒ ኣይጠራጠርኒ። ክተረኽበኒ ተስፋ ሙሉእ ኣለኒ። ኩሉ ከም ፍቓድ ኣምላኽ ኮይኑ ብሂወት እንድሕር ኣሎ ክረኽበኒ። እንተዘየለ ድማኒ ስድራ ቤቱ ወሊድት ኮይኑ ከዓ ኣሕዋት ተገዲፉ ከዓ ኣሕዋተይ ወይ ከዓ ካልኦት ቤተሰበይ ክረክብ ተሓባበረኒ። ኣብ ከረን 18ኛ ክፍለ ጦር ዝበሃል ቦታ እዩ ነይሩ። ካብ ከረን ምስከደ ክሳብ ሕጂ ዝኾነ ነገር ኣድሃይ የብለይን። ዝኾነ ኣድሃይ ካዓ ዝፈልጦ ነገር የለን ማለት እዩ። ያ ብጣዕሚ እየ ክረኽቦ ዝደሊ፣ ብጣዕሚ እየ ክረኽቦ ዝሃርፍ። እንታይ እሞ ካብዚ ንላዕሎ ለሓንቲ ክብል ኣይክእልን። ስእሊ ኣሎ ብስእሊ ስለ ዝፈልጥ እየ። ብሓንሳብ ከለና ንኩላትና ሓቂፍና እንከሎ ስእሊ ኣሎ ክሳብ ሕጂ ብስእሊ ጥራሕ ድርዮ ማለት እዩ። ሕጂ ግን ብጣዕሚ ስለ ዝደልዮ፣ ብጣዕሚ ስለ ዝፈትዎ ምፍልላይ ነዊሑ ምስ ዝነበረ ኩነታት ነዊሕ ዓመታት ኮይኑ ተፈላለዩና። ሕጂ ግን እቲ ምፍልላይ ተወዲዩ ኣለኹ ክብለና ተስፋ ገብር። ሓፍተይ እውን ከምኡ ብወገና ኣብ ኤርትራ ኮይና ብጣዕሚ እያ ተሓተኒ እያ። ንሳ እውን ተሓትት እያ። ጥዕና ስለ ዘይረኸበት እያ። እቲ ዝንባሃ እቲ ዝተወለድ ኩሉ ከረን ኮይኑ ገዛማ እንዳ ይበሃል። ኣብዚ ሕጂ ዘለኾ ጊዜ ገዛማ እንዳ ይበሃል። ቀደም ግን ትዳር ብግዲ ወይ ሓዳር ብግዲ ይበሃል ነይሩ። ቁርብ ከምቲ ዝዝክሮ ማለት እዩ። ትውልዲ ዓዱ ወለጋ ይበሃል ማለት። ኣነ ዝኾነ ዝፈልጦ ነገር የብለይን። በቲ ኣደይ ትብለኒ ግን ወለጋ እዩ
ኢላትኒ ፈቃዱ ደረስ ከምዝ ባህል ስሉውን አሎ እቲ ናይ ጸጋ ጥምቀትና ውን አሎ ያ ጀሳሃዊ ብጣዕሚ እየ ደመስግን ክንደይ መዋህል ተፈላለዩ ዝነበረ ህዝቢ ክተራኽብ ክንደይ ኣብ መከራን ሽግርን ዝነበረ ህዝቢ ተፈላለዩ ክተተሓቃቀፍ ብጣዕሚ ዝምስገን ስራሕ ፈጣሪ እዩ ሕጅኻ ከም ተራኽበኒ ሚእቲ ከሚእቲ ተኣማምን እየ ኩሉ ብትሕቲ ኣምላኽ እዩ ብጣዕሚ እየ ዝደሊ ክረኽቦ እንድሕር ኣሉ ኮይኑ ወይ ነዚ መልእኽተይ ድሰምዕ እንድሕር ኣሉ ኮይኑ ተገዲሱ ክረኽበኒ ብጣዕሚ እየ ዝደሊ ንሱ እንድሕር ዘየለ ከዓ ቤተሰቡ ኣሕዋቱ ካልኦት ዝተፈላለየ ተገዲሶም ክረኽቡኒ ብትሕትና ያድሓቶም ስለዚ ጆስሓዊ ብጣዕሚ እንዳመስጎንከ ኣምላኽ ሓግዝካ